حبوبوبوبو ማለት አለ በእንግዲህ ገጥም ካካ ይحرደግም ሰላም ሰላም እንዴት ናችሁ እንኳን ደስ አላችሁ ያላማጣ ልጆች እንግዲህ ገና ድሉ ይቀጥላል የአሸባሪ ስርዓት ሙሉ ለሙሉ መት አሁን ያለው አማራጭ የተሰጠው የገደብ ሰዓት 0 ሰዓት መሆን አለበት እኔ ከዚህ በኋላ ትግስት የለኝም የ0 ሰዓት ላይ መግባት አለበት ምክንያቱም ይህ አሸባሪ ቡድን ይበቃዋል ሊባል ይገባል ከአሸባሪ ቡድን ጋር መለማመጥ ሁሉ አያስፈልግም ትናንት ባህር ዳር ላይ ጎንደር ላይ የፈጸመው ሽብርተኝነት የወንበዴው የዘላለማዊ ፍላጎቱ ነው ወንበዴው ምን ሲፈጸም ነበር ከዚህ ፍት ምናውቀው ነው አሁን አይደለም እኮ ምክንያቱም ወንበዴው እስካሁን ማይታወቅለት የነበረው በሚዲያ ሽፋን ሁሉም ላይ ሙሉ ለሙሉ ራስ ስለተቆጣጠረው የደህንነቱም የምንም አይጋለጥለትም ነበር የዚህ ወንበዴ አካሄድ መቼም ማቆም ያለው ባህር ዳር ላይ ለምን ተፈጸመ የሚለው ግልጽ ነው ያማራና የትግራይ ህዝብ ግንኙነት የመጨረሻ ለመስበር ያለመ ነው ያማራ ህዝብ ሆ ብሎ እንዲነሳና በትግራይ ህዝብ ላይ ሌላ ነገር እንዲፈጸም እሱ የሚፈልገው የዘር ማጥፋት እስበርስ እንዲጠፋፋ ነው ሌላ ነገር አይደለም ይህ ሲያቀደው የነበረ ነው ህዋት የሚፈጸመው ሁሌ አንዱን ለማጥፋት አንዱን የሚሄድበት መንገድ ነው የዚህ አሸባሪ ውህድ መንገድ ማለቂያ የለውም አሁንም ግልጽ ነው የዚህ አሸባሪ መንገድ አጋውጋዝ ግልጽና ግልጽ ነው ህዋት የሚሄድበት መንገድ ምንድነው አሁን ድሎች እየቀኑናችሁ መጀመሪያ ድላችን አሁን ድላችን ያለው አላማጣ በድል በጀግና መከላከያ ስራታችን ቁጥጥር ስር ሆኗል ይሄ ነው በቃ አሁን ያለው ይቀጥላል ኮረም ሙሉ ለሙሉ በቁጥጥር ስር መከላከያ ሆኗል ባላ የሚባለው ከዛ ወዴት ነው የሚሄደው ጨርጨር እንዳለ ማጨው ቡናን በሙሉ በመከላከያ ቁጥጥራችን ይውላል ያከተማል ይህ አሸባሪ ቡድን የመጨረሻው መቃብሩ የመሸገበት ላይ መቀር ይሆናል ባዲግራት ላይ ትራ ድልበድር ከቆጠራል ውቁሮ ገዝግሰው ገብቷል አሁን ወዴት ነው ግዘው መቀሌና መቀሌ ብቻ ግን እዚህ ላይ ሁሌ የምናገረው ነገር ይህ አሸባሪ ቡድን አሁንም በመሐላችን ውስጥ ወሽቋል መተኛት የለብንም ይህ ስርዓት ሙሉ ለሙሉ ስካልጠፋ እንደ ኢትዮጵያ እንደ ሀገር መቀጠል ይከብደናል ደከራያ ወወወወ መነሳት አለበት ጀግናው ይህ ስርዓት ሙሉ ለሙሉ ካልተወገደ ኢትዮጵያ የምትባል ሀገራት ኖርንም ገደቡ አያስፈልግም በኔ በኩል ያ ገደቡ ትናንትና ጠቅላይ ሚኒስትር አብይ አህመድ አስተላልፈው ሁለት ሰዓት ገደብ ለልዩ ኃይላችን ግን ያ ልዩ ኃይል የሚሰማ አይደለም ለምን ብሬን ዎሽ ተደርጓል አሁን እዛ መቀሌ የመሸገው ልዩ ኃይል የራሱ የስርዓቱ ቅጥረኞች ናቸው ወግዛት ይህ ስርዓት ምንም መላመጣ አያስፈልግም ምክንያቱም በጉራ የሰከረ ስርዓት ኮን ያለን ትውልድን በጉራ በፍርሃት እንዲሸማቀቅ ባይዘወይ ሞንጆሩንም ተናግራለች የትግራይ ወጣት በፍርሃት እንዲሸማቀቅ አርገነዋል ብላለች አዎ ቀና ብሎ እንዳይነገር አርገውታል ከነ ዶክተር አብይ ይሰደባል ሌላ ይሰደባል ህዋት ምን ተፈሻይልም የትግራይ ወጣት እንደዚህ ነው ሽባ ያደረጉት ለዚህም ነው ይሄን ሪሚያቸው ሙሉስካሁን የተጫወቱብን ያበቃልን ነው ይገባል መከላከያ ሚኒስትራችን ላይ የተወሰደው እርምጃ ይተናል መቀሌ ውስጥ በሰሜን እዛችን ላይ የተወሰደው እርምጃ ይቅር የማይባል ነበር እሱን አልባሰም ማይካድራ ውስጥ ዘር የዘር ማጥፋት ወንጀል ፈጸመ ይቀጥላል የዘር ማጥፋት ወንጀል ወጀበ ሌሎች ለመታደዱ ሌሎች አይጅ ያንን ነው ይስራቱ የሚፈልገው ሁመራ ውስጥ ምን ፈጸመ ሁመራ ማምሻውን ትናንት ለውለውል ነበር ህዋት ራሱ በህለጊን በ ማዋልድ አካባቢ በመሆን ጨፍጭፏል ህለጊና ማዋልድ ማለት ለኤርትራ ዋሳኝ ነው ሲታይ ቦርደር በዛ ነው ያ ሲተኩስ ህዝባችንን ጨፈጨፈ በራሱ በከባድ መሰራ እነዚህ ሰዎች አሁን ምንድነው የሚያስቡት ኤርትራ እንደደበደባቸው ነው የሚያስቡት ኤርትራ ጥቃት እንደፈጸ ምክንያቱም መሰራው የሚመጣው በኤርትራ በኩል ለሚታየው በህለጊንና በማዋልድ አካባቢ ለምን እዛ አካባቢ ምን አለ ለምን በራውያን አይመጣም የነበረው አያደርገው ምክንያቱም የህዋሃት ተንኮል እዚህ ድረስ ነው የዚህ ነህሉ ያ አረመኔ ቡድን ሁመራ እኮ በግልጽ ተናግሬ ያለው እኮ ሁመራ ሰላም ባስ 2002 ዓ.ም ባስ ያፈረዳ ስርዓት እኮ ነው ይሄ
ባሱና ፈንድቶ የሁመራ ፖሊሶች እነዚህ ጀግኖች ፖሊሶች የኔ ጓደኞች ናቸው እነዚህ ፖሊሶች ይዘውታል እጅ ከፈንጅ ከያዙት በኋላ ልቀቁት ተባሉ ማን ነው ይሄ ልቀቁት ያለው ጌታቸው አሰፋ የደህንነት ሙሉ እንዴት እዛን ድረስ ደረሰ የነዚህ ኔትወርክ የዚህን ያህል ነበር አሁንም አማራ ላይ የፈጸመበት ወንጀል ምንድን ነው የአሸባሪ ቡድን የሄደበት ምንድን ነው አንደኛ የትግራይ ተወላጆች እንድልጠራጠር ሁለተኛ በትግራይ ህዝብ ላይ ጥላቻ እንዲኖረን ህወሓት የሚፈልገው ህወሓት ተመልሽ አሁንም እንኳን ብሸነፍ ተሰድዶ እንልክ እንደለመደው በረሃ ገብቶ አንሰራርቼ ይገባል ይሄም ህልም አለው ለዚህም ነው ትናንት ባህር ዳር ላይ ጎንደር ፈጽሟል አሁንም ሌላ ይቀጥላል የሥርዓቱ የመጨረሻ ትንፋሽ ነው ያለውን የሌለውን ኃይል ተጠቅሞ ህዝባችን የማባላ ሥራው ነው የሞት ያለ ሥርዓት ነው በአሁን ሰዓት እኮ የቀረችው መቀሌ ብቻና መቀሌ ብቻ አድጉዶም ተምቤል አካባቢ አለ መቀሌ ብቻ ነው መቀሌ ነው ያ ሌሎች አሁን ተምቤል ምንም ጦርነት አያስፈልግም ተምቤል ማለት የአሉላ አባነጋ ሀገር ነው የአሉላ አባነጋ ሀገር ለአሉላ አባነጋ ሀውልት እንኳን አዋጥተው ውጭ የሚኖሩ የተምቤል ልጆች ለመለስ ዜናዊ ሀውልት የሰራ ነው ሥርዓቱ ያሉላ አባነጋ የነበረው ትምህርት ቤት መለስ ዜናዊ ብሎ የገነባ ነው ማን ነው መለስ ዜናዊ ምን አደረገ ለተምቤል ህዝብ ተምቤል ማለት መብራት የኢትዮጵያ ቴሌኮሙኒኬሽን መብራት በተምቤና አቋጥ ወደ አድዋ ይሄደ ተምቤሎች መብራት የተከለከሉ ህዝቦች ናቸው ተምቤንና ህወሓት በፍጹም ማይገናኙ ናቸው ለዚህም ተምቤን ጦርነት አያስፈልግም ተምቤን አብይ አዲ ተምቤን ይሄን ከፋብሎታል አውራጃ ተምቤን ትልቅ የነበረ ህዝብ ነው በጎጥ በመናም ከፋብሏቸው ከሁለት ኢኮኖሚያቸው ደሃ እንዲሆኑ ተመልከቱት ያን ትልቅ ማህበረሰብ አውራጃ ተምቤንን ቆራርጦ ወረዳ እንኳን አይሆንም ንስ ወረዳ ላይ ያደረገው ለዚህ ነው ይስራት ባይዘወይ ይህ አረመኔ ቡድን የተምቤን ተወላጅ የነበረው አንድ ጀግና ጓደኛችን ገለውታል ምንም ማድረግ አንችልም ነፍሱን ይማረው ያ አሸባሪ ቡድን አሁንም ማይካድራ ግፈጽዋል እንዲያም አላማጣዎች በሰላም ወጥተዋል አሁን ሙሉ ያረጋግጣለሁ አላማጣ የማይካድራ የፈጸመው ግፈጽማል ቢፈልጭ ነበር ምክንያቱም እዚህ አካባቢ ምን አድርጓል የትግራይ ተወላጆች ይሁን ወደዛ የመጡትን ወደዛ ወሰደ ለምን ተንኮል ነበር የጌታቸው ረዳ ባይዘወይ አልወጣም እንዳሉ ሰምተናል የዚህ ነው ጀግንነት አየው ከሃዳም አንተ ጠላም ረሳህ ንሳህ ጨምላ አቡሃሪ ካየም ምስራያ ህዝብ የዝመውት ይለመለው ምስተዛበየው ህዝቦ ንስኻ ግን ናይ ማዓል ጌታቸው አሰፋ ናይ ማዓል ስብሐት ነጋ ሐሽከርኩም ካለኻ ህጆን ተጋሩ ንቁሑ ህወሓት ገብሮ ዘላ እንታ አይልኩም ተሐስቡ ሊግበኩም ህወሓት ገብሮ ዘላ ህዝብ ትግራይ ምስ አማራ ክልል ህዝብ ትግራይ ምስ ትኻሊ ምስ ኤርትራ ወሐው ህዝብ ትግራይ ምስ ኦሮሞ ወሐው ሰላም ከይነብራት ገብሮ ዘላ ህዝብ ትግራይ ምስ ኩለን ጎራብትና ሰላም ከይሉና ብድሕሪው ንሕና አማራጺና ፈቲና ከይፈተና ንህወሓት ክንድግፍ እዩ ገብሮ ዘለው ክትነቅሕ ይግባእካ ናይ ህወሓት መጨረሻ ንህዝብ ትግራይ ትርስዕ እዩ ህወሓት መወዳእታ ይብሉን ተንኮሉ ህዝብ ትግራይ ክትነቅሕ ይግባእካ ብተለይ ወለዶ መንእሰይ ኣወፃ ዘለካ ሓውኻ ኢድ መውደ ኣሎ ወዲ ስብሓት ነጋዳብ ጦርነጣት እዩ መንዲ ድ መውደ ኣሎ ደቂ ስብሓት ደጌታቸው ኣሰፋ ደብረፅን መን ኣለዎ ቆልዓ ውስክሉ ገርና ኩሉ ግዜ ዝዛረቡ ዘረባ እዩ እዞም ዓሊታውያን ጉጅለ እንታይ እዮም ዝገብሩ ዘለዉ ነኒ ባዕልካ የባዕልዎ ካለዉ መን ድ መውደ ኣሎ ትድኻ ተግራዋይ ንሶም ኣበይ ኣለዉ ኣሜሪካን ኣውሮፓን ይነብሩ ጌታቸው አሰፋ ሕጂ ይልመን እዩ ዘሎ ክወፅእ ይልምን ኣሎ ይበክየ ኣሎ ኣውፅኒ ባይዘወይ ኣሁን እየሰማና ደሎ ጌታቸው አሰፋ ለመደራደር እያሰበ ነው ሌሎች እጃቸውን ዝሰጡ ጌታቸው አሰፋ እንዲያመጡት እኔ ከወጣሁኝ ህወሓትን አድሰዋለሁ እያላቸው ነው ያለው እናንተ ሁላችሁ እጃችሁ ስጡና ተደራደሩ እኔን አስወጡኝ እያለ ያለው እየሰማን ያለው ኢንፎርሜሽን እዚህ ያለው የአረመኔ ቡድን እሱ እንዲወጣ ሌሎች እንዲያዙ ከዛ በኋላ አድሰዋለሁ እኔ ውጭ ሂጄ የሆነ ነገር ሰርቼ እንደዚህ ሲአይኤ ምናምን የማይለው ነገር የለም ለዚህ ነው ህዝባችን የሚታለበት ማን ነው እሱ ተደብቆ ፈርቶ የሚኖር በትግራይ ህዝብ የሚያጨበረብር ወንድ ከሆነ ለምን አይወጣም እና ሀየሎ ማራያ እኮ ፊት ለፊት የተጋፈጡ ናቸው ጠባቂ እንኳን አልነበራቸውም ይሄ አሸባሪ ቡድን ግን በፍጹም የትግራይ ህዝብ ውክልና የለውም የትግራይ ህዝብ ትግል አጭበርብሮ የበላ ሀውዜን ያስጨፈጨፈ አይደርን ያስጨፈጨፈ ተምቤን ያስጨፈጨፈ ሁመራ ያስጨፈጨፈ አረመኔ ቡድን ነው የትግራይ ተወላጅ መንቃት አለብህ በአሁኑ ሰዓት አማራ ክልል ላይ ለምን ደበደበ አማራና የትግራይ ወዳጅነት እንዲያከትም ነው የሚፈልገው ምክንያቱም የአማራ ህዝብ በትግራይ ህዝብ ላይ ጆኖሳይድ ከፈጸመ የሚፈልገው ነገር ይህ ነው የሚፈልገው ነገር ድራማ ነው ለምሳሌ ጎንደር ባህር ዳር የሚኖር የአማራ ህዝብ ውስጥ ያለው የትግራይ ተወላጅን አደጋ እንዳይደርሱበት በአይነ ቁራኛ እንዲያዩት ይህ የስርዓቱ ዋና መገለጫ ነው ከዛ ቀጥሎ ደግሞ ይህ የአማራ ጀግና ተሞ እንዲሄድና በትግራይ ህዝብ ላይ አረመኔያዊ ግፍ እንዲፈጽም እዚህ ላይ አንዳንድ በስሜት የሚሄዱት ስላሉ እነሱን ለመጠቀም ነው የሚፈልገው መንቃት አለብን ወገኔ
አሁን የምንፈልገው መንግስት ምንም 72 ሰዓት ገደቡ 48 ደርሷል። እኔ ግን ዜሮ ትግስት የለኝም። አሁን ሰዓት ዜሮ ሊሚት ነው ያለው በኔ በኩል። ለዚህ አሸባሪ ቡድን ድርድር አያስፈልግም። ልዩ ኃይሎች ተነግሯቸዋል። ከምንም በላይ ሚዲያ አለ፣ ይሰማሉ፣ አድምጣዋል። ይህ ስርዓት እስካልሞተ ድረስ ብሬንዎች ተደርጓል፣ ደንቁሯል። እኛ ጀግኖችን አስማተኞችን የሚባል ነገር አለ። እኔ ልኮ አንዳንዶች ይለምኑኛል፣ አንጠልጥሎ ይወስዱሃል ምናምን። ማን ነው የሚያንጠልጥለኝ? እንኳን እንግሊዝ ሀገር እኔ የሁመራ ውስጥ ማንም አይነካኝም እንዴ። አንዳንዶች ህወሓትን እንደምን አስማተኛ አድርገው ነው የሚያስቡት። ባይዘወይ የትግራይ ተወላጅ ብቻ ሲሆን አንዳንዱ ኢትዮጵያውያንም በእንደዚህ አይነት ተዋቅረዋል። ይህ አሸባሪ ቡድን በጣም ትልቅ ቦታ አግዝፈን ሰጥነዋል፣ አግዝፈን ሰጣችሁታል። ለዛ ነው ስርዓቱም ራሱን የቆለለው፣ አግዝፈን ስለሳል ነው ነው። ይህ አሸባሪ ቡድን በማን ነው ወደ አዲስ አበባ የገባውስ? ማን በምን ደርግ እንዴት አሸነፈው? ሻዕቢያ ነዋ፣ የኢትዮጵያ ህዝብ ነዋ እንዴ። በአዴን ምንድን ነው እንዴ? ካስማ በአዴን ትግሬ ነው እንዴ? በአዴን ኢትዮጵያዊ አማራ ክልል ነው። ኦህዴድ ምንድን ነው? እነ ኦነግ ምን ነበሩ? አንደኛ ስርዓቱ ደርግ ራሱን በራሱ ተበላልቶ ነበር፣ አለቀ። ደርግ ራሱ በራሱ የተበላላ ስርዓት ነበር፣ ምክንያቱም በህዝብ ላይ አርመናዊ ግፍ ፈጽሞ ነበር በዛን ሰዓት። ደርግ በራሱ በራሱ ስለተበላላ ለህወሓትና ለሻዕቢያ ጠቀማቸው፣ ስርዓቱ በቀጥታ እንዲፈርስ ተደረገ። ሌላ አይደለም፣ እነሱ ተአምረኛ ሆነው ምን አይደለም ተአምረኛ። ጣሊያን ለምን አይዋጉትም ብቻቸውን? የትግራይ ተወላጅ አድዋ ላይ ጣሊያን ሲኖር ማን ነው ዘምቶ የመጣው? መላው ኢትዮጵያ አይደለም እንዴ? አስማተኞች ከሆኑ ለምን ታሪካ ሲሆኑም ነበር ጣሊያን ብቻቸው ይታገሉትም? ወዴት ነው የምንሄደው? ጣሊያን ላይ ይታገሉት ጀግኖች ኢትዮጵያን አይደለም ወይ? ከአማራ የመጣው ነፍጠኛ ጀግና፣ ከኦሮሞ የመጣው ፈረሰኛ አይደለም እንዴ? የምንድን ነው ወደዚህ የሚባባለው? ይህ እንዴት ትረሳለህ? እናቶች ሳይቆሩ ከአማራ ክልል መጥተው እንዴ ተመው ሂደው ተታግለው የለም እንዴ? የዚህን ያህል ነው እውነቱ። ማንም የጦርነት ጀግና የለም። ኢትዮጵያዊ ሁሉ አንድ ነን። አንድ አይነት ወንድን ያለን፣ አንድ አይነት ጀግነት ያለን። በአንድ ስንሆን ደግሞ እንኳን ይሄን ጣሊያን እናሸንፈናል፣ እንኳን ይሄ ርካሽ ስርዓት አሸባሪ ቡድን ሌሎችን የማሸነፍ አቅማችን የተሞላለን። ኢንተርኔት በነበረ እነ ጌታቸው አሰፋ የተቀበሩበት እናወጣቸው ነበር። ዘበኞቻቸው የእነሱ ጠባቂዎች ሙሉ ስራ ሰርተን ነበር። አስጎትቶ ያወጡልን ነበር። እርምጃ ይወስዱባቸዋል። አሁን ራሱ ሬራሱ ለዚህ ነው ኢትዮጵያ ቴሌቪዥን ፋና እድል ሰጡኝ እኔ እርምጃ እንዲወስዱ መክራቸው ነበር። ጓደኞችን እዛ ያሉ የትግራይ ተወላጆችን በጣም ቃል ገብቼ እርምጃ እንዲወስዱ ሁሉ ምክር ሰጣለሁ። ፌስቡክ ያዳምጡ በዚህ ሰዓት ኢትዮጵያ ቴሌቪዥን ፋና ዋልታ እድሉ ቢሰጠኝ ለእነሱ እዛ ያሉትን እኔ እርምጃ እንዲወስዱ መክራቸው ነበር። ታሪክ እንዲሰሩ መክራቸው ነበር። ምክንያቱም እንተዋወቃለን ሁላችንም። ለዚህ ነው የምነግራለሁ፣ መንግስት ሚዲያ ላይ መጫወት አለበት፣ ሚዲያ ላይ መስራት አለበት፣ መንግስት ታሪክ መስራት አለበት። ይህን አሸባሪ ቡድን ማስወገድ የምንችለው አንደኛ ሚዲያ ነው። መከላከያ ሰራዊታችን ሁመራ ተቆጣጠረ። ህወሓት ሁመራ ከኔ ጋር ነው አለ ትለጥ። በጣም እኮ ነው የሚገርመው። ህወሓት ሁመራ ከኔ ጋር ነው ብላ ትናገራለች አፏን ሞልታ። እኔ ግን ቪዲዮን አሳየዋለሁ። ቪዲዮን ብቻ ሳይሆን ይኸው አሁን አዋቅረናል፣ ወጣቱን አዋቅረን ባይዘወይ ማይካድራና ሁመራ በአሁኑ ሰዓት ሰላም ሆኗል። ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ እድሜ ይስጣቸው። በእውነት ይህ ስርዓት በእውነት መንግስት እኔ በጣም ለዶክተር አብይ ያለኝ ክብር ምንም ልገልጽ አልችልም። ዶክተር አብይ ለእኛ ልዩ ስጦታችን ነው። አዎ አብይ መምራት አለበት ብቻ ሳይሆን አልመራም ብትል ራሱ አንለቀህም። እኛ አብይ ይመራናል ብቻ ሳይሆን አንለቀህም አልመራም ብትል፣ ይህን ነው የምነግርህ። አብይ ማለት አለኝታችን ነው። ጀግና ኢትዮጵያዊ በሁሉ የምትፈቀው ከአማራ ከኦሮሞ ከትግራይ ከሁሉ የተዋለደ ኢትዮጵያዊ ምርጣችን ነው እሱ። የሁላችንም የእስላም የክርስቲያኑ ውጤት ነው ዶክተር አብይ አህመድ። ከብሔር ከሃይማኖት የሁላችንም ውጤት ነው ዶክተር አብይ አህመድ። ለዚህ ነው አብይ አህመድ ያስፈልገናል፣ ዋስትናችን ነው። ታሪክ ሰርተዋል። ትናንትና መልእክት አስተላልፈናል። የማይካድራ ህዝብ ተሸግሮ ነበር። ምክንያቱም የማይካድራ የተፈጸመው ግፍ ወንጀል አንዳንዶች በህዝባችን ላይ አልሆነ እርምጃ መውሰድ ጀምሮ ነበር። ትግሬ ውጣ ሁሉ ማለት ጀምሮ ነበር። ወዴት ነው የሚወጣው ከሀገሩ? ትግሬ ከሄድ ወዴት ነው የሚወጣው ከሀገሩ? ኢትዮጵያውያን ነን አይደለም? ከሀገራችን በስደት እንኳን ማንም ውጣ ያለን የለንም። እከሌ ውጣ እከሌ ውጣ። ለዚህ ነው የምንነጋገር። ኢትዮጵያውያን ነን እኛ ሁላችንም። ኢትዮጵያውያን ሀገራችን ነች። ሀገራችን በፍቅር በመረዳዳት ለሁላችን አይደለም ለሌሎች ትበቃለች። በስደት ላይ የኖርክ እንዴት አድርገህ ነው ትግሬ ውጣ ብለህ የምትናገረው? አንዳንዱ በጣም ይገርመኛል። ትግሬ ውጣ፣ ትግሬ እንደዚህ፣ ምን ማለት ነው ይሄ? ዘረኝነት ጥምድ ቆሻሻ ነው። መንቃት አለብህ ወገኔ እንዴ። ከዘር ከጎጥ መጽዳት አለብህ። ራስን መጀመሪያ መጠየቅ አለብህ። ማንም ከየትም አይወጣም እንዴ። ትናንትና ኦሮሞ ወለጋ ላይ ሲፈጠር፣ አማራ እንደ ሲፈጠር ሲባል ስንናታገል የነበረው ምክንያቱም ሀገሩ ነው። አማራም የትም ሄድ ሀገሩ ነው። አዲስ አበባ ያለውም ሁሉም ኢትዮጵያውያን ሀገራችን ነው። የትም መኖር እንችላለን። ዋናው የምንፈልገው የህግ የበላይነት እንዲከበር። ትግላችን እኮ ይህን አሸባሪ ስርዓት እናስወግዳለን፣ በኢትዮጵያ ምድር ላይ የህግ የበላይነት እናስከብራለን። ማንም ኢትዮጵያዊ በፈለገው ሀገር ይኖራል።
ማን ቢየር ማን የሚጠይቅ የለም እኩልነት ይኖርሃል ህዝብ የመረጠው አንድ ወርዳ ያስተዳድራል የራስን በራስ ማስተዳደር መብታችንን አስከብራለን እኔ ከሀገሬ በላይ ማንም ጠይቅ የለኝ እኔ የሆማራ ልጅ ነኝ የማይካድራ ልጅ ነኝ ከኔ በላይ ማን ነው ይሄን ያልታገለው ማንም ሊያግረን አይችልም ማይካድራ ልንገር በራሴ ነኝ መስራ አባቴና ልጅ የመሰረቱት ማንም ጠይቅ ትላለህ ያልቃ ብሰራት አርጋው ልጅ ነኝ አባቴ ከትግራይ በጣቃጋሚ የመጣ ነው አያቶቹ የሆማራ ቀደም ሰዎች ናቸው የመጀመሪያ ማይካድራ መስራቾች አባቴና እናቴ ናቸው መጀመሪያ መጠየቅ አለብህ ከየት ነው የሚወጣው ይሄ ህዝብ ማይካድራ ለምን ታውቃላችሁ ይሄንም ነገር በህርተኝነት ጎጠኝነት ቆሻሻ ነው ወገኔ መንቀጥ አለብህ የዚህ ቆሻሻ ህወሓት የሚባል ስርዓት አካሄድ ለማንም አይጠቅምም መንቀጥ አለብን ይህ ስርዓት ከመጨረሻው ቀብረ ነው ኢትዮጵያ የምትባል ሀገር ይሄ የብሔር ፖለቲካ የብሔር ባንዲራ የጎጥ ምናምን እናስቆምና ኢትዮጵያና ኢትዮጵያ የምትባል ሀገር ትሆናለች እነሱ ኢትዮጵያ ይብለው የሚሰጉት አው የቀድሞ ስርዓት ናፍቀናል አው መንግስቱ ኃይለ ማርያም በአሁን ሰዓት ናፍቆናል ወቅቱ ነበር መንግስቱ ኃይለ ማርያም በአሁን ሰዓት ለመንግስቱ ኃይለ ማርያም ይሄን ለማየት ነው እንዲያው እድሜ ሰጠው እግዚአብሔር የዚህ አሸባሪ ወንበዴ መቃብር ለማየት መንግስቱ ኃይለ ማርያም በህይወት ኖሯል ገንጣ ያስገጠመው ወንበዴ የኤርትራው ፕሬዝዳንት እንኳን በአሁን ሰዓት ስለ ኢትዮጵያውነት ቆሞ እየተናገረን ያለው እነዚህ አሸባሪዎች ግን አማራ ላይ ወንጀል ለመፈጸም ተናንተና ምን አደረጉ መንቀት አለብህ ደወል ነው ይሄ ነገር አዲስ አበባ ያለ መላው ኢትዮጵያዊ መንቀት አለብህ እነዚህ ጎጠኞች ያሸባሪ ቡድኑ ተላላኪዎች እነማን እንደሆኑ ከሰር መሰረታቸው መንቀል አለብን ሁሉም ለሀገር መከላከያ መሆን አለብህ ሁሉም ኢትዮጵያ መንቀት አለብህ በዚህ ሲተኮስ በዚህ ሲል መደንገጥ የለብንም አሸባሪ ቡድኑ ማይፈጽመው ወንጀል አይኖርም ግን ለኛ ጀግንነት እንጂ ይሄ ምንም አያመጣብንም እሱ ሮኬት ቢተኩስ ርችት ቢተኩስም ኢትዮጵያውነታችን እንዲያው ወኔ ይመጣል ጀግንነታችን ይጨምራል መከላከያ ሰራዊታችን አሁን ታሪክ ነው የሚሰራው ምንም በወኔን የሚታገለው ምክንያቱም እዚህ አሸባሪ ተንኮል ሰምቷል መከላከያ ሰራዊታችን ትናንት የፈጸመው ባህር ዳርና ጎንደር ላይ የፈጸመው ይቅር ማያስብለው የዚህ አሸባሪ ተልእኮ የአማራን ህዝብ ለማሸበር ያሄደበት መንገድ ነው የአማራን ህዝብ ለማሸበር ብቻ ሳይሆን የአማራ ህዝብ ከትግራይ ወገኑ ጋር ለማጣላት ያሄደበት መንገድ ነው ይህ ነው ምነግር ያለሁት የትግራይ ህዝብና የአማራ ህዝብ በሃይማኖት በምንድን ላይ ምንድን ነው ቆጣው የሚገርመኝ አክስማያን ራሳቸው ከአማራ ናቸው አክስማያን ብሔር የላቸው አማራ ነው ብሎ የሚናገሩ ናቸው ህዋ ስለዚህ ነው አክስማያን እስካሁን አስራቸው ያሰቃያቸው ያለው አክስማያን ስቲል አማራነት ለነሱ ኢትዮጵያውነት ነው አክስማያን አማራነት ሃይማኖታቸው ነው ይህ አሸባሪ ቡድን ግን ምንድን ነው የሚሰራው አክሱም ውስጥ ህዝቡን እርስ በርስ አባይ ፀሐይ ካክሱም ነው አሉት ይሄ ቆሻሻ ሰውዬ ማይረባ ህዝብ ለህዝብ ያጣላ ኦሮሞን ጨፈጭፋለሁ ምናም ብሎ መሬት እየሰረቀ ሌባ የስኮር ሌባ አሁን መታገል ያለብን ይህ ቆሻሻ ስርዓት ጀነራል አዋዋ ታደሰ ገስግሷል አሁን ውቁር እንዳለፈ እየሰማን ውቁር አካባቢ ነው የደረሰው በቀጥታ ያንጠልጥላቸዋል ብቻ ሳይሆን እርምጃ ወስድባቸዋል አክትሟል ሰዓታቸው ትናንትና ባህር ዳርና ጎንደር ላይ የፈጸሙት አረመኔያዊ ግፍ ነው ለምንድን ነው የአማራን ህዝብና የአማራን ህዝብ ለማሸበር ነው ሌላ አይደለም የአማራን ህዝብ ያሸብሩታል ከዛ በኋላ አማራ ከትግራይ ወገኑ ጋር ለማጣላት እርስ በርስ እንድንበላላ ኢትዮጵያ የምትባል ሀገር እንዳይኖረን በብሔር በጎጥ ተካፍለን እንድንቀጠል የሱ ህልም ይሄ ነው ያከትማል ህወሓት የሚባል ቀብረዋለን ታሪኩ ነው ይቀራል ያ ቆሻሻ አሸባሪ ገንጣይ ወንበዴ ስሙ ከዚህ በኋላ አይነሳም በኢትዮጵያ ምድር ስሙ እንዳይነሳ እናደርጋለን ሐውልቶች የውሸት ሐውልቶች በሙሉ ይፈርሳሉ ባይዘው ይሁማራት ሁማራ የነበረው የቀሽ ምናም ብሎ የሰቀላት ሐውልት አፍርሰናታል እዛው ሂደው ደረቤት ላይ ከፈለቀ ይስቀለው ያከትማል መቃብራቸው ላይ ሄደው ቁጭ እናደርጋቸው ለከፈለጉ ይህ ነው የምንነግር ያለው የውሸት ሐውልት ይፈርሳል ማይካድራ ያለው ሙሉ ማንጅስ ትምህርት ቤት ያከትማል ግንብ ሰፈር ይሆናል ትምህርት ቤቱ ገበሬ ማህበር ተብሎ ይሰየማል ምክንያቱም የገበሬ ማህበር ከተማ ነች ማይካድራ ገበሬ ማህበር ነው የመሰረታት ያቺ ከተማ ገበሬ ማህበር ትምህርት ቤት ብለን ሰየመዋለን የምን ሙሉ ማንጅስ ነው ጀግኖች አይደለም ደሞ ከሰፊት እንዴ እናጥናፉ ጀንበሬ ንልጅን አሸብር እናረጋው እንዴ ስንቶቹ ከተሰውተዋል በዛን ሰዓት የነሱም ሳይጠራ አንድ አላፊ መንገድ ማናቆ በሱ ተጠራ ማይካድራ ያለው ያሸባሪ ቡድን ትምርት ቤት ስሙ ይቀየራል ያናሉ ስሙ ሰዎች ይቀየራሉ በጀግናው የማይካድራ ማህበረሰብ መስራች ህዝብ በእነሱ በጀግኖች በእናጥናፉ ጀንበሬ በእናረጋው እንዴ በእነደጀና አሸብር እንሰይመዋለን አው ሙሉ ማንጅስ ያለ ምንም ነገር ተረጋግሮ ያለው አሁን ከማይካድራ ህዝቦች ጋር ሙሉ ማንጅስ ገበሬ ማህበር ተብሎ ይጠራል ያቺ ከተማ የመሰረት ገበሬ ማህበር ህዝብ ነው ያ ሙሉ ማንጅስ ትምርት ቤት ያከትማል ገበሬ ማህበር ተብሎ ይጠራል ምክንያቱም ያቺን ከተማ የመሰረተ ህዝብ ገበሬ ማህበር ነው ያ ኢትዮጵያዊ የሆነ ህዝብ ነው ያ ፍቅር የለገሰን በፍቅር በአንድነት ያሳደገን ህዝብ ነው
ይሄንን ያከተማል ከዚህ በኋላ ዘረኝነት እንድቆሻሻ ነው። የዚህ ዘረኛ ቡድን የውሸት ሐውልቶች እናፈርሳቸዋለን ያከተማል። አሁን መንቀት አለበት ወገኔ። ቦምቦች አሁን ብቻ አይደሉም፣ አዲስ አበባ ያለው ወገኔ መንቀት አለበት። እያንዳንዱ ወንድ ልጅ አገሩ መጠበቅ አለበት። መከላከያ ብቻ አይደለም ከተማው ውስጥ የሚጠብቀ፣ ፖሊስ ብቻ አይደለም፣ አንተ ራስህ ፖሊስ ፌደራል ልዩ ኃይል ሆነ መቆም አለበት። ለሀገር ሁሉም ለሀገር ዘብ መቆም አለበት። ባለህበት ተሰማራ፣ ባላንበት እንሰማራ። ወገኖቻችን እናንቃ። የአሸባሪ ቡድን የመጨረሻ ኢትዮጵያ ጠላት ነው፣ ማክተም አለብን። መቀሌ ዛሬ ማምሻውን እርግጠኛ ነኝ መከላከያ ሰራዊታችን 48 ሰዓታት ገደብ እየጠበቀ እንጂ ይገባ ነበር። አሁን መንግስት 48 ሰዓት ተሰ የሚለውን እኔ ራሴን አሞኛል። ዜሮ ሰዓት ማድረግ አለብን። ኢናፍ ጌም ኦቨር ማለት አለበት። ዜሮ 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 ሰዓት መሆን አለበት። ለህወሓት የተሰጠው ለትግራይ ልዩ ኃይል የተሰጠው ገደብ ያከትማል። ከዚህ በኋላ ሰምቷል። ግን ትናንትና ምን ፈጽመዋል? ነገ ምን ይፈጽማል? እድር በሰጠነው ቁጥር አሸባሪ ቡድን ሌላ ነገር ይፈጽማል። እኔ ከዚህ በኋላ ምስኪን ወገኔ አማራ እየተገደለ ማየት ብሎ አልፈልግም። አዲስ አበባ ላይ ምን ሊፈጽም እንደሚችል አናውቀውም። ኦሮሚያ ላይ ምን እንደሚፈጽም አላውቀውም። ደቡብ ላይ ምን ይፈጽማል፣ አዋሳ ላይ ምን ይፈጽማል፣ የምናውቀው ነገር የለም። መንቃት አለብን። አሁንም ይህ አሸባሪ ቡድን ሙሉ ለሙሉ መታገል ያለብን ሁሉም ኢትዮጵያዊ ለሀገር ዘብ መቆም አለብን። ኢትዮጵያዊነት በአንድነት ስትቆም ብቻ ነው። አዎ ድል ለኢትዮጵያ፣ ድል ለመከላከያ ሰራዊታችን፣ መላው ኢትዮጵያ ህዝብ መንቃት አለብን። ወገኔ ጠላት ማን እንደሆነ ማወቅ አለብህ። አማራ በተለይ ማን ህወሓት ምን እየሰራ እንደሆነ ሊለቃ በሰዓት መንቃት አለብህ። አማራና የትግራይን ህዝብ ለማጣላት የሄደበት ትናንትና የፈጸመ ወንጀል ከበቂ በላይ ምስክር ነው። ማይካድራ ላይ ታህል አማራ በግፍ ገሏቸዋል። ቁጥራቸውን መናገር አያስፈልግም። በጣም ብዙ ነው ቁጥሩ፣ እንደተወራው እዚህ አይደለም። ምክንያቱም ትናንትና ሙሉውን አረጋግጫለሁ። በጣም ብዙ መረጃዎች አረጋግጠናል። እዚህ ላይ ማስገባት እችላለሁ። መንግስት ቴሌቪዥን ቢፈቅድልኝ የማይካድራ ልጆች በስነ ስርዓት ወንጀሉን ያጋልጣሉ። ከሞት የተረፉ ባይዘው አንድ ጀግና መንገሻ አማረ ጓደኛዬ ከቦምብ ነው የወጣው። እሱ ራሱ አፍነውት ሊገደል ሞት ሊፈረድበት መጨረሻ ላይ መከላከያ ሰራዊት ገባ። ቦምብ ተሰጣ፣ ግደላቸው ተባለች። ቦምቡን ይዛ መጨከን አቃታት ሴቷ። እዛ አንድ እስር ቤት ውስጥ መሸጋዋቸው ቦምቡን መሬት ላይ ቁጭ አርጋ አስቀምጠዋለች። ለታሪካችን ጀግና ሴት እናረጋታለን። ይህ ብቻ አይደለም። አንድ ወንድሜ ትናንትና ሊገሉት የወልቃይት ልጅ የሆነ ጀግና ልጅ፣ ህፃን ልጅ ነው። በጣም ያመኛል የሱ ልጅ። እኔ ሙቶ ብዬ እህቴ፣ እኔ ቤተሰብ ሁሉ እናታዎቹ አልቅሰዋል። አያቶቹ ሳይቀሩ ተገለዋል ተብለ ተነግሮናል። ምክንያቱም ከቤት ወስደውታል። ከእሱ ጋር የነበሩ ተገለዋል። ልጁ ግን ይግደሉኝ ይግደሉኝ ከመግደል ብሎ ሮጦ አምልጦ ይሄው ታሪክ ሰርቷል። ይህ ታሪክ ብቻ ግን አይደለም። ያስገደለችኝ ልጅ ህይወቴ ላይ አደረሳትም ብሏል። ይህን መጀመሪያ ግደሉኝ ብላለች። እሱ ምናቃት ሴት ይህን ግደሉኝ መጀመሪያ አለች። ማነች? አትለቀቅም። ገብታለች ሁመራ ከተማ። ሰው ደግሞ የሚገርማችሁ ይህን የፈጸመች አሁን ተመልሳ ገብታለች። ማንም አያውቃቸውማ አንዳንዶቹ። እሱ ልጅ ግን ወጥቷል፣ ሰላም ታሪክ ለመስራት ይህን ሀቅ ለማስመስከር እውነት ለመመስከር ይህን ልጅ ፈጣሪ ገብርኤል የሚያምን ይኖረዋል። ማምንበት ገብርኤል አድኖኛል ብሏል። እውነቱን ነው። ታሪክ እንሰራለን። መላው ኢትዮጵያውነት በአንድነት ከነሳን ማንም እንኳን ይህ አሸባሪ ወንበዴ ጣሊያን የመከቱ እኮ ናቸው አያቶቻችን። ጣሊያን እስከንደ ሙሉ ትጥቁ እኛ ምንም ባልነበረን ዘመን መንቃት አለብህ ወገኔ፣ በአንድነት መቆም አለብን። ትናንትና ባህር ዳር ላይ ጎንደር የተፈጸመ ወንጀል ለምን እንደሆነ ሁሉ መንቃት አለብህ። አማራ በትግራይ ህዝብ ላይ አረመኔያዊ ግፍ እንዲፈጽም በሱ ምክንያት አማራ ሆ ብሎ እንዲነሳና የትግራይ ወገኖቻችን ላይ እንዲጨፈጭፍ፣ ይህ ነው የህወሓት ተንኮል፣ እናውቀዋለን። አሁን ሁሉም ዘብ መቆም አለብህ። እንደ ጀብድ ሰበር ዜና ብለው ጌታቸው ረዳ ልኮታል። ሰበር ዜና አያችሁት? አማራን አሸብሮ ለነሱ ሰበር ዜና ተብሎቷል። የህወሓት መጀመሪያ እኔ ህወሓት በአሁኑ ሰዓት በጣም የሚገርመኝ በዚህ እንኳን በሞተበት ሰዓት ለአማራ ህዝብ ይቅርታ ማለት የሚገባው ሰዓት ነበር። በዚህ ሰዓት ህወሓት ትክክለኛ ለትግራይ ህዝብ ቢያስብ የመጨረሻ ሰዓት ለራሳቸው እንኳን ለልጅነታቸው ታሪክ መልካም ቢተው ጥሩ ነበር። በዚህ ሰዓት ለአማራ ህዝብ ይቅርታ ማለት ነበረባቸው። ያ አማራ ጠላቴ ነው ብሎ በረሃ የገባበትን ታሪክ ውድቅ አድርጎ ይቅርታ ብሎ ሰላም መፍጠር ነበረበት። ራሱን ቢያጠፋ ራሱ በሽጉጥ ታሪክ ሆንለት ነበር። ግን እነዚህ ቆሻሾች ናቸው፣ አረመኔዎች ናቸው። አሁንም መላው ኢትዮጵያ ህዝብ በሀገር ዘብ መቆም አለበት። ላልሰማችሁ እንኳን ደስ አላችሁ። ራያዎች፣ ደጀኔ አሰፋ፣ እነ መሰለ ጓደኞቼ፣ ጣሰው ኃይሌ እንኳን ደስ አለህ። መሰለ ደስታ እንኳን ደስ ብለኩም አቱም ጀጋኑታት እዚ ታሪኩም ካብዛ አረመኔ ህወሓት ነፃ ወፂኹም። ደቂ ራያ ኣሕዋትና ገና ነፃ ክትወፅያ ኣላማጨው ናብ ማጨው ክኸይድ ሕጂ ናበይ ጨርጨር ኣለው ማዓት ኣለው ነፃ ክወፅ እዩ ብምሉእ እዚ ዓሌታዊ ጉጅለ ክውገድ እዩ። ንስኹም ዓድኹም በዓልኹም መሰልኩም ተመሓደሩ ኢኹ ኣርሰ ምሕደራ የራስን በራስ ማስተዳደር መብቲ። ከዚህ በኋላ ሁሉም ኢትዮጵያዊ ይከበራል። በተለይ ትግራይ ውስጥ ያለ ወገኔ የራስ በራስ ማስተዳደር መብትህን ሙሉ ለሙሉ ታስከብራለህ። በትግልን ያመጣው ማንም ያመጣል የለም።
ጀግና መከላከያ ሰራዊት ያንተ ደም ነው። ጀግና መከላከያ ሰራዊት ወገንህ ነው። ላንተ ነው የሞተ ያለው። ለትግራይ ህዝብ ነው የሞተ ያለው። ይሄን እውነት አስመስክሮታል። መንቀት አለብህ ወገኔ። በአንድነት ከቆም ማንም አያሸንፈንም። አድዋ ላይ የተደረገው ታሪክ ምንም አቅም ኑሮን አይደለም። ጀግንነታችን አንድነታችን ነው። በአንድነት መቆም አለብን። በአንድነት ከቆም ኢትዮጵያ የምትባል ሀገር ማንም አይነካትም፣ ማንም አይደፍራትም። ግብጽ ይምጣ ምንም ይምጣ አይደለም። አንድነታችን ዓለሞች ያውቁታል። አንድነታችን 27 ዓመት ሙሉ ተሸርሽሯል። በዚህ ቆሻሻ ስርዓት፣ በዚህ ወንበዴ ገንጣይ አስገንጣይ ወንበዴ፣ አሁን ግን ያከትማል። አሁንም የተከበርክ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ የሰጠው የገደብ የአክትም ነው ምለው እኔ በእኔ በኩል ገደቡ አውቁታል። ትግስት ያልቋል። 48 ሰዓት ቀርቶታል፣ ግን ገደቡ 00 መሆን አለበት። እርምጃ መውሰድ አለበት። መከላከያ ሰራዊታችን ትግስታችን መሟጥ አለበት። አሁንም አየር ኃይላችን አስፈላጊውን እርምጃ ዛሬ መውሰድ አለባቸው። አሉ የሚባሉ መሰረታዊ ነገሮች እዚህ ስርዓት የሚጠቀምባቸው ማስወገድ አለበት። ይህን ቆሻሻ ስርዓት ጎረሮ መዝጋት አለበት። ይህ ነው ምለው። ምክንያቱም ይህ ቆሻሻ ስርዓት ገንጣይ አስገንጣይ ጁንታ መጥፊያ ያለ መውጫ የለውም። መውጫ ስላጣ አማራጩ ምንድን ነው? ህዝብ ለህዝብ መጨፍጨፍ ነው። ይሄ ሚሳኤል ተኮስ ይላል። እሱ ብቻ አይደለም፣ እዛው መጥቶ በየአካባቢ ያሸማራቸው አሸባሪዎች እንዳሉ መጠንቀቅ አለብን። ሁሉም ኢትዮጵያ እኔ ምክርም ሰጠው ትግሬ ነው ምናምን ብለህ አጠራጠር። ማንም የዚህ አሸባሪ ሁሉ ተወታፊ የነበሩት የሆድ በሆዱ የሚገዙ የነበሩት ሁላችን መጠንቀቅ አለብን። ሚሊዮኖች ገንዘብ በትነዋል፣ ሰርቀውናል። ቢሊዮኖች ገንዘብ ከኢትዮጵያ ተሰርቋል። ያ ገንዘብ ለአንዱ ምስኪን የሰጠ ህዝብ ያሸብርበታል። አሁንም ሁሉ ኢትዮጵያዊ መንቃት አለበት። ሁልህም ኢትዮጵያዊ ለሀገርህ ዘብ መቆም አለብህ። ይሄ ነው የምልህ መክርና፣ አሁንም አልቋል። የመከላከያ ሰራዊታችን ጥሩ እየሄደ ነው። ትግላችን የትረፍ መቀሌ ከገባ የህወሓት ህልሜ አከተመ ማለት ነው። ይህ ነው የምነግርህ። ድል ለመከላከያ ሰራዊታችንና ለትግራይ ህዝብ፣ ድል ለኢትዮጵያ ህዝብና ለመከላከያ ሰራዊታችን። አዎ ገንጣይ አስገንጣይ ወንበዴ ሞት ማለት የትግራይ ህዝብ ትንሣኤ ነው። ገንጣይ አስገንጣይ ወንበዴው ሞት የመላው ኢትዮጵያ ህዝብ ትንሣኤ ነው። ገንጣይ አስገንጣይ ወንበዴ ጁንታው ሞት የመላው ኤርትራውያን ድል ነው፣ ትንሣኤ ነው። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያዊነት ምስጢር ነው። ይህን ማመን አለብህ ወገኔ። አመሰግናለሁ። መልካም ሰዓት።